What's going on guys? I've been excited because content አምጣችሁ ወደ YouTube channel እያልኩኝ ለዚህ channel አዲስ ከሆናችሁ subscribe በማድረግ እንዲሁም በተጨማሪ notification bell icon-ን በማብራት በየጊዜው የምለቃቸውን አዳዲስ ቪዲዮዎች በቀላሉ ይደርሳችኋል ማለት ነው። ይሄን እያልኩኝ ወደ ዛሬው ቪዲዮ ስንገባ ዛሬ የማሳያችሁ እንዴት በኢዚ ሜተድ ወይም ቀለል ባለ ሜተድ አንድሮይድ ስልክን እንዴት በቀላሉ መቆጣጠር እንደምንችል ወይም የሌላ ሰውን አንድሮይድ ስልክ እንዴት በቀላሉ መቆጣጠር እንደምንችል ወይም ደግሞ ያለውን ነገር ማየት እንደምንችል ነው የምናየው። ይሄ ቪዲዮ የተሰራው ለኤጁኬሽናል ፐርፐዝ ብቻ ነው። ሰውን ለማጉዳት አትጠቀሙበት ብዬ ለማሳሰብ እፈልጋለሁ። የመጀመሪያው ስቴፕ የሚሆነው ሊነክስ ኦፕሬቲንግ ሲስተም ነው የምንሰራው። ስለዚህ እኔ የምጠቀመው ቨርቹዋል ማሽን ስለሆነ ቨርቹዋል ማሽን የምከፍታለሁ። እንዴት በቀላሉ ፒሲያችሁ ላይ ሊነክስ ኦፕሬቲንግ ሲስተም መጫን እንደምትችሉ ማወቅ ከፈለጋችሁ ይሄንን የሚያሳይ አጭር ቪዲዮ ከዚህ ቀደም ሰርቻለሁ። እዛ ሄዳችሁ ቼክ አድርጉት። እንደዚህ በኢዚ ሜተድ ሊነክስ ኦፕሬቲንግ ሲስተሞችን ፒሲያችሁ ላይ መጫን እንችላለን። ቱቶሪያሉ ወይም ደግሞ የምንሰራውን ነገር ሙሉ ለሙሉ ሊነክስ ላይ ስለሆነ ኡቡንቱን ማንኛውም ሊነክስ ኦፕሬቲንግ ሲስተም ሊሆን ይችላል መጠቀም ትችላላችሁ። እኔ በካሊ ነው የምጠቀመው። ኔክስት ስቴፕ የሚሆነው ምንድነው? ኦፕሬቲንግ ሲስተማችን ወይም ሊነክስ ላይ ከሄዳችሁ በኋላ ብራውዘር መክፈት አለብን። ከዛም በመቀጠል ጉግል ላይ just ng-rock ብላችሁ ሰርች ታደርጋላችሁ። ከዛም በኋላ ይሄንን ተነል ወይም ደግሞ ሎካል ሆስት ነው እዚህ ላይ ሳይን አፕ ማድረግ አለብን። ስልኩን የሚሰራውን ነገር ያው ለኛ ሪስፖንስ ወይም ደግሞ ሪስፖንድ እንዲሰጠን በዚህ በng-rock እንጠቀማለን ማለት ነው። አዲስ ዩዘር ከሆናችሁ ሳይን አፕ ካለን ደግሞ ሎጊን ማለት ትችላላችሁ። እኔ ኦሬዲ አካውንት ስላለኝ ነው። ከዛ በመቀጠል ዳውንሎድ ትላላችሁ እዚህ ጋር። ከዛም ሴቭ ፋይል ነው የምትሉት 13 ሜጋባይት አካባቢ። ከዛ በመቀጠል ዳውንሎድ ፋይላችሁ ላይ ትሄዳላችሁ። ከሄዳችሁ በኋላ እቺ ዚፕ ፋይል ነው የሚሆነው። እቺን ኤክስትራክት ትሉታላችሁ ማለት ነው። እዚህ ጋር የምትጠቀሙበት ኦፕሬቲንግ ሲስተም ወይም ሊነክስ ሲስተም ኤክስትራክት ማድረጊያ ሶፍትዌር ከሌለው በዚህ ኮማንድ እዚህ ጋር በመታየት ኮማንድ ኤክስትራክት ማድረግ ትችላላችሁ። ጀስት እዚህ ጋር መታችሁ ራይት ክሊክ ብላችሁ ኦፕን ተርሚናል ትሉና ከዛም ይሄንን ኮማንድ ኮፒ ፔስት ማለት ነው። ከዛ ኢንተር ስትሉት ያው ኤክስትራክት ያደርግላችሁ። ከዛ በመቀጠል የሚሆነው ምንድነው? ይሄንን ፋይል ዳውንሎድ አድርገን ፋይል ከአካውንታችን ጋር ወይም ደግሞ ቬሪፋይ ማድረግ ነው። ስለዚህ ተርሚናል እንከፍታለን። ተርሚናል ከከፈትን በኋላ ዶት ፎርዋርድ ስላሽ ከሚለው ጀምሮ ኮፒ እንለዋለን። ከዛም እዚህ ጋር መጥተን ፔስት ማለት ነው። ከዛም ኢንተር ስንለው ኮንፊግሬሽን ፋይሉ ሴቭ ሆነልን ማለት ነው። ከዛ በመቀጠል የሚሆነው ምንድነው? ng-rockን ራን እንለዋለን። እንዴት ነው ራን የምንለው? ዶት ፎርዋርድ ስላሽ ng-rock TCP ከዚህ የምትፈልጉትን ፖርት ቁጥር መስጠት ነው። እኔ 44 እላለሁ። ከዚህ የተለመደው 44 ስለሆነ ከዛን ኢንተር ስትሉትን ይሄንን ይሰጣችኋል ማለት ነው። ፖርት ቁጥራችሁን እና ፎርዋርዲንግ የምታደርጉበትን አድሬስ ይሰጣችኋል። ከዛ በመቀጠል አንድ ሌላ ተርሚናል እንከፍታለን። እዚህ ጋር መጣችሁ ተርሚናል ማለት ስላላችሁ ከዛ በመቀጠል ምንድነው የሚሆነው? ኤፒኬ ፋይላችንን ክሬት የምናደርገው ማልዌር የሆነ ኤፒኬ አፕሊኬሽን። ይሄን አፕሊኬሽን ስልክ ላይ ስንጭነው በዛ ስልክ ላይ የሚካሄደውን ነገር ለኛ ሪቨርስ ያቀበለናል ማለት ነው። ስለዚህ እሱን ለማድረግ ሲምፕል ሜተድ ነው። ኤምኤስኤፍ ቬነም ነው የምንሰራው። ኤምኤስኤፍ ቬነም ትሉና ዳሽ ፒ ፔሎድ እንደማለት ነው። ከዛ በመቀጠል አንድሮይድ ስላላችሁ ፎርዋርድ ስላሽ ሜተርፕሪተር ፎርዋርድ ስላሽ ሪቨርስ አንደርስኮር TCP ከዛም ሎካል ሆስት ኩል ይሆናል ትሉና ሎካል ሆስት ቀደም የተሰጠን እዚህ ጋር የናንተ ሊለያይ ይችላል። ከዜሮ ጀምሬ እኔ እስከ .io እስከሚለው ድረስ ወስደዋለሁ። ከዛም ኮፒ ሴሌክሽን በመቀጠል ፔስት ሴሌክሽን ከዛም ፖርት ነው የሚሆነው ሎካል ፖርት ኩል ይሆናል
ፖርት ቁጥር የተሰጠነ 10235 የሚለውን ወስዳለሁ። ፔስት ሴሌክሽን ከዛ በመቀጠል አር ሴቭ የምናደርግበትን ሎኬሽን እንሰጠዋለን ማለት ነው። የፈለጋችሁበት ቦታ ማስቀመጥ ትችላላችሁ። እኔ ዴስክቶፕ ላይ ላስቀምጠው። ከዛ ይሄንን ኮፒ ትላላችሁ። ከዛም ፔስት ሴሌክሽን በመቀጠል ስሙን ነው የምትሰጡት። የፈለጋችሁትን ስም መስጠት ትችላላችሁ። ከዛ ዶት ኤፒኬ ኢንተር ስትሉት አፑን ቢልድ ማድረግ ጀምራል። ትንሽ ሰከንድ ተጠብቁታላችሁ። እንደምታዩት ሰርቶልናል አፕሊኬሽኑ። ያው ዴስክቶፕ ላይ ተቀምጣለች። ሶ ኔክስት ስቴፕ የሚሆነው አፕሊኬሽኑን ወደ ስልክ መጫን ነው ማለት ነው። ከዚህ ወስዳችሁ ወደ ፈለጋችሁት ስልክ ላይ ትጭናላችሁ። ከዛም አፕሊኬሽኑን ስልክ ላይ ከጫናችሁት በኋላ አንዴ ብቻ ከፍታችሁት አሎ ትሉታላችሁ። ኤስኤምኤስ ሎኬሽን ምናምን ፎን ምናምን የሚሉት ነገር ካበራችሁ በኋላ ኮንቲኒው ትላላችሁ። ከዛ በመቀጠል አፕሊኬሽኑ ያው መደበቅ ከፈለጋችሁ መደበቅ ትችላላችሁ። እንዲሁም በተጨማሪ ልትነኩትም ከዛ በኋላ አንዴ ከከፈታችሁት በኋላ ምንም ነገር ሪስፖንድ አይሰጥም። ሶ ኔክስት ስቴፕ የሚሆነው ምንድነው? ኤምኤስኤፍ ኮንሶላችንን አብርተን ስልኩን መቆጣጠር ወይም ስልኩ ላይ የሚሄደውን ነገር ማየት እንችላለን ማለት ነው። ሶ ኤምኤስኤፍ ኮንሶል ብላችሁ ራን ማለት ነው። ከዛ በኋላ ኤምኤስኤፍ ኮንሶል ይከፍትልናል። ትንሽ ደቂቃ እንጠብቀዋለን፣ ትንሽ ሰከንድ። ኤምኤስኤፍ ኮንሶል እንደምታዩት ይሄንን ይመስላል። በጣም ፓወርፉል የሆነ ነገር ነው ኤምኤስኤፍ ኮንሶል። ኤምኤስኤፍ ኮንሶል ራሱ ከጀመረ በኋላ ዩዝ ኤክስፕሎይት forward slash multi forward slash handler እንለዋለን። ከዛ በመቀጠል set payload android forward slash meter forward slash reverse underscore TCP እንለዋለን። ከዛ በመቀጠል set local host እዚህ ጋር የፈለጋችሁትን ቁጥር መስጠት ትችላላችሁ። ኢንተር ከዛም set ፖርት ሎካል ፖርት እዚህ ጋር ቀደም የሰጣችሁትን ፖርት ነምበር ታስገባላችሁ ማለት ነው። እኔ ያስገባሁት 444 ነው። ከዛም ኢንተር እላለሁ። ነው ሴት ስፔስ አልሰጠሁትም ነበር። ፖርት 4444 እንላለን። 44 ነው የሰጠሁት። ከዛም ይወስድልናል ማለት ነው። ከዚህ በመቀጠል እናስጀምረዋለን ማለት ነው። ኤክስፕሎይት ማለት ነው ስታርት እንደማለት ነው። ኤክስፕሎይት ከዛም ትንሽ ደቂቃ ወይም ትንሽ ሰከንድ ከጠበቃችሁት በኋላ ተመልሶ ይመጣላችኋል ኢንተርፕሪተር ብሎ። ከዛም እዚህ ጋር ሄልፕ ካላችሁት ሄልፕ ስትሉት እዚህ ጋር የተለያዩ ኮማንዶችን ማየት ትችላላችሁ ማለት ነው። ለምሳሌ ኤስኤምኤስ ነምበሮችን፣ ቁጥሮችን፣ ሜሴጆችን ለማንበብ ከፈለጋችሁ ዳምፕ ኤስኤምኤስ ማለት ትችላላችሁ። ኮል ሎጉን ማየት ከፈለጋችሁ በተደዋወለው ስልክ ዳምፕ ኮል ሎግ ማለት ነው። እዚህ ጋር እንደምታዩት ብዙ እንትኖች አሉ፣ ኮማንዶች አሉ። ካሜራውን መክፈት ከፈለጋችሁ በዚህ እዚህ ጋር ሆናችሁ ካሜራውን መክፈት ትችላላችሁ። ላይቭ ማየት ትችላላችሁ። ስክሪንሻት እንዲልክላችሁ ከፈለጋችሁ ስክሪንሻት ብላችሁ መጻፍ ነው። ከዛ ደግሞ እዚህ ጋር አፕ ሊስቶቹ ማየት ትችላላችሁ፣ አንኢንስቶል ማድረግ ትችላላችሁ። ብቻ በጣም ብዙ ነገር
እንደምታዩት መጠቀም ትችላላችሁ። ሶ እንዴት ቴሌግራም ማወቅ ይቻላል ወይም ደግሞ ቴሌግራም እንዴት የአንድ ሰውን አካውንቱን እንዴት መክፈት ይችላል ካላችሁ ትመጣላችሁ ዌብ ብራውዘር ላይ ሄድና እኔ አሳያችሁ ቴሌግራም ዌብ ላይ ገብቼ ቴሌግራም ዌብ ላይ ከሄዳችሁ በኋላ ቁጥሩን ታስገባላችሁ አፕሊኬሽኑን የጫናችሁበት ስልክ ያለውን ብላችሁ ኢንተር ስትሉት ልክ ኢንተር ስትሉት ቴሌግራም አውቶማቲካሊ ቴክስት ፋይል ይልክልህ ወደ ኤስኤምኤስ ከዛም ወደ አፕ ከላከ ሴንድ ቱ ኤስኤምኤስ ማለት ይችላልላችሁ። ከዛ በመቀጠል ዳምፕ ኤስኤምኤስ ማለት ነው። እዚህ ጋር ዳምፕ ኤስኤምኤስ ስትሉት ልክ ሰውየው ወይም ደግሞ ስልኩ ላይ ያለው የተላከውን ቴክስት ሜሴጆች እንዳለ ሴቭ ያደርግላችኋል ማለት ነው እንደምታዩት። ከዛ በመቀጠል ምንድነው ፎልደሩን ትከፍታላችሁ። ከዛ እዚህ ጋር እንደምታዩት ኤስኤምኤሱ ዳምፕ ሆኗል ማለት ነው። ይሄው ኮዱ እዚህ ጋር አለ። ይሄንን ኮድ ኮፒ ትሉታላችሁ ቴሌግራም ላይ መታችሁ ፔስት ስትሉት ገባ ማለት ነው በቀላሉ። ቴሌግራምን ብቻ አይደለም የተለያዩ ዋትስአፕንም ምንንም ኢሞ ምናምን የመሳሰሉትን በቀላሉ በእንደዚህ አይነት ሜተድ ማወቅ ትችላላችሁ ማለት ነው። ሌላ ሜተድ ምንድነው ጂኦሎኬት አለው ሎኬሽኑን ማየት ከፈለጋችሁ። ሶ እንደዚህ በቀላሉ አንድ አፕሊኬሽን በመስራት የተለያዩ ነገሮችን ቴስት ማድረግ ትችላላችሁ ማለት ነው። ሶ ቪዲዮን እንዳያችሁት በጣም አሪፍ ቪዲዮ ነው። ለኤጁኬሽናል ፐርፐዝ የተሰራ ቴስት ማድረግ ትችላላችሁ ራሳችሁን ወይም ደግሞ ሊነክስ ኦፕሬቲንግ ሲስተም ላይ ይሄን የመሰሉና የተለያዩ በጣም ብዙ ነገሮችን መስራት ትችላላችሁ። እንደምትወዱት ተስፋ አደርጋለሁ። ቪዲዮ ከተመቻችሁ ላይክ ማድረግ አትርሱ። እንዲሁም በተጨማሪ ደግሞ አዲስ ከሆናችሁ ለዚህ ቻናል ሰብስክራይብ በማድረግ እንደዚህ አይነት ጠቃሚ የሆኑ ቪዲዮዎችን በቀላሉ ማየት ትችላላችሁ ማለት ነው። ይሄን እያልኩኝ በሌላ ቪዲዮ እስከምንገናኝ ድረስ ፒስ